ሰላም ሰላም የሙላ ራፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዲሁም ደግሞ ይህም ቪዲዮ ለመጀመሪያ ጊዜ የምትመለከቱ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንደተለመደው በአሪፍ ቪዲዮ ተመልሻለሁ። የዛሬ ቪዲዮ በጣም አሪፍ ነው፣ እንደምትወዱት ምንም ጥርጥር የለኝም። ነፃ ኢንተርኔት እንዴት መጠቀም እንደምትችሉ አሳያቸዋለሁ። 100% የሚሰራ ነው። የምትፈልጉትን ሶሻል ሚዲያ በነፃ ዋትሳፕ፣ ኢሞ፣ ኢንስታግራም፣ ፌስቡክ የምትፈልጉትን ነገር ዩቲዩብ በነፃ እንዴት መጠቀም እንደምትችሉ አሳያቸዋለሁ። ስልካችሁ ላይ ምንም አይነት ብር ሳያስፈልግ በነፃ መጠቀም ትችላላችሁ። እንዴት እንደሆነ አሳያችኋለሁ። በመጀመሪያ ግን ለዩቲዩብ ቻናሌ አዲስ የሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ይህ ቻናል ሞላ ራፕ ይሰኛል። በዚህ ቻናል ላይ ስለ ቴክኖሎጂ፣ ስለ ስልክ፣ የተለያዩ አፕሊኬሽኖች እንዲሁም ደግሞ ሶፍትዌሮችን እንለቅበታለን። እናንተም እነዚህ መረጃዎች ለማግኘት ቻናሌን ዩቲዩብ ላይ ታገኙታላችሁ። ቻናሌን ሰብስክራይብ በማድረግ እና ከጎኑ የምትመጣው የደወል ምልክት አለች፣ እሷን የደወል ምልክት ተጭናችሁ ኦንላይን በምታደርጉበት ሰዓት ማንኛውም የምለቃችሁ ቪዲዮዎች አያመልጣችሁ፣ በኖቲፊኬሽን መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ከዚህ በፊት ያስተማርኳችሁ በጣም አሪፍ አሪፍ የምላችሁ ቪዲዮዎች አሉ። እነሱን ወደኋላ መለስ ብላችሁ ብትመለከቷችሁ አሪፍ ነገር እንደምትማርበት አምናለሁ። በጣም አሪፍ አሪፍ ቪዲዮዎችን ለቅቄበታለሁ። እናንተም እነዛን ወደኋላ መለስ ብላችሁ መመልከት ትችላላችሁ። እንዲሁም ደግሞ ለመምረጥ ከተቸገራችሁ ፕሌሊስት አስቀምጬላችኋለሁ። ፕሌሊስት ውስጥ የገባችሁ በየዘርፉ ያስቀመጥኳቸው ቪዲዮዎች አሉ። ለምሳሌ መታየት ያለበት ነፃ የሞባይል ካርድ ማግኛ መንገድ የሚል ፕሌሊስት አንደኛ ላይ አለ። እዛ ውስጥ ነፃ ሞባይል ካርድ የምታገኙበትን መንገዶች አስቀምጬላችኋለሁ። እንዲሁም በየቦታው በየፕሌሊስቱ የሄዳችሁ አሪፍ አሪፍ በጣም አሪፍ አሪፍ እናንተን የሚጠቅሟችሁ ቪዲዮዎችን መማር ትችላላችሁ። እና ይሄ ቻናል በጣም አሪፍ ቻናል ነው። ቻናሉን ሰብስክራይብ ማድረግ እንዳይረሱ። ማስታወቂያ ካበዛሁባችሁ በጣም ይቅርታ ጠይቃለሁ። እና እንደነገርኳችሁ ወደ ዛሬ ቪዲዮ ሲገባ ነፃ ኢንተርኔት እንዴት መጠቀም እንደምትችሉ አሳያችኋለሁ። 100% የሚሰራ ነው። እና እንደነገርኳችሁ በዚህ ነፃ ኢንተርኔት የምትፈልጉትን አይነት ሶሻል ሚዲያ ሆነ የምትፈልጉትን ኢንተርኔት ስልካችሁ ምንም አይነት ብር ሳይኖረው መጠቀም ትችላላችሁ። እና ይህን ነገር ለመጠቀም አንድ አፕሊኬሽን ያስፈልገናል። የተለያዩ የምናስተካክላቸው ሲቲንጎች አሉ። እና አንድ አፕሊኬሽን ያስፈልጋል። አፑን ፕሌይ ስቶር ላይ አታገኙትም፣ ቅርብ ጊዜ ነበር። ነገር ግን አሁን ስለማታገኙት እንደተለመደው ሊንኩን ዲስክሪፕሽን ቦክስ ላይ ወይም ደግሞ የመጀመሪያ ኮመንት ላይ አስቀምጥላችኋለሁ። ወይም ደግሞ ራሱን አፕሊኬሽን ከፈለጋችሁ የቴሌግራም ቻናሌ ሞላ ራፕ ብላችሁ ሰርች ብታደርጉ ታገኙታላችሁ። እዛ ላይ ራሱን አፕሊኬሽን አስቀምጥላችኋለሁ። እና አፑን አውርዳችሁ ኢንስታል ካደረጋችሁ በኋላ ወደ አፑን እንሄዳለን። እኔም ገና ማውረዴን እንደምታዩት አፑን አውርጄዋለሁ። የአፑ ስም ዳታሊ ይባላል። በጣም አሪፍ አፕሊኬሽን ነው። ነፃ ኢንተርኔት የሚያስጠቀመን አፕሊኬሽን ይሄ ነው። እና እንከፍተዋለን። ከከፈትነው በኋላ እናንተ የተለያዩ አክሰሶችን ዩሴጅ አክሰስ እንዲሁም ደግሞ የተለያዩ ፔርሚሽኖችን ይጠይቃችኋል። ከሌላው የተለያየ አይደለም። እናንተም እነዛን የገባችሁ አለው ምናምን ማድረግ አለባችሁ። የተለያዩ ፔርሚሽኖችን ይጠይቃችሁ እና ፔርሚሽኖችን ሰጥታችሁ ከጨረሳችሁ በኋላ አፑ እንደዚህ ከፍተላችኋል። ከላይ እንደምታዩት ያስቀምጠልኝ ሜጋባይት አለ። ይሄ ዛሬ የተጠቀምኩት ሜጋባይት ነው። እና አፑ ስራው ዳታ ሴቨር ነው። ነገር ግን እኔ አሁን ማሳያችሁ ነፃ ኢንተርኔት በዚህ አፕሊኬሽን እንዴት መጠቀም እንደምችሉ ነፃ ኢንተርኔት ያስጠቅማቸዋል። እና ነፃ ኢንተርኔት ለመጠቀም አሁን ከታች ወድ ላይ ታደርጉና ከታች ኢመርጀንሲ ባንክ የሚላለ እንደምታዩት ኢመርጀንሲ ባንክ የሚላለ እዚህ ውስጥ እንዴት አድርጋችሁ ነፃ ኢንተርኔት እንደምጠቀመው አሳያቸዋለሁ። ኢመርጀንሲ ባንክ ምትለው አንዴ ነካለን፣ የዛን ሰዓት እንደዚህ ይመጣልናል። ከዛ ከታች አድ ባላንስ ዲቴል የሚላለ አድ ባላንስ ዲቴል ውስጥ ገቡና እንደዚህ አይነት ባዶ ባዶ ቦታዎችን ያመጣልናል። ከላይ ኢመርጀንሲ ዳታ እና ከታች ደግሞ ከረንት ዳታ ባላንስ የሚላለ ከላይ ኢመርጀንሲ ዳታ የሚለው ስልካችሁ ኢንተርኔት ብር በማይኖርበት ሰዓት ምንም አይነት ብር ምንም አይነት ዋይፋይ በማትጠቀሙበት ሰዓት ምን ያህል ነፃ ኢንተርኔት መጠቀም ትፈልጋላችሁ ብሎ በሜጋባይት ይጠይቀናል። ለምሳሌ እኔ መጠቀም የምፈልገው 50 ሜጋባይት ነው። 50 ሜጋባይት ስልኬ ብር ሳይኖረው በነፃ መጠቀም እፈልጋለሁ። እና ከታች ደግሞ ከረንት ዳታ ባላንስ ይለናል። ይሄ ምንድን ነው? ስልካችን ላይ በአሁኑ ሰዓት ምን ያህል ሜጋባይት አላችሁ ብሎ ነው የሚጠይቃችሁ። በአሁኑ ሰዓት እኔ ለእናንተ ለምሳሌ ያህል ከረንት ዳታ ባላንስ ከኢመርጀንሲ መብለጥ አለበት። ምክንያቱም ከረንት ዳታ ባላንሱ አሁን ያላችሁ ቀሪ ሂሳብ ስለሆነ ማለት ነው። እና ለምሳሌ እኔ 100 ነው የምለው፣ 100 ላለው ከላይ ደግሞ ኢመርጀንሲ ዳታ 50 ብየዋለሁ ማለት ነው። ከታች ከዛ ኮንፊርም ትሏን አንድ ይጫናለሁ። ከዛ በኋላ ዳታ ሴቨር ማብራት አለባችሁ ይላል። ተርን ኦን እንለዋለን። በቃ አሁን ዳታ ሴቨሩ ኦን ሆኗል። ከታ ይሁን እንደምታዩ በጎኑ 50 ሜጋባይት አሁን ከረንትሊ ያለኝ ደግሞ 100 ሜጋባይት ነው ማለት ነው። በቃ አሁን ሰርተን ጨርሰናል ማለት ነው። እና ነፃ ኢንተርኔት እንዴት ነው የምትጠቀሙት የሚለውን ለመንገር ለምሳሌ ስልካችሁ አሁን 100 ሜጋባይት አለን ብለን ነበር ቅድም፣ ከረንት ዳታ ባላንስ 100 ሜጋባይት አለን ብለናል። እና ነፃ ኢንተርኔት ደግሞ መጠቀም የምንፈልገው 50 ሜጋባይት ነፃ ኢንተርኔት መጠቀም እንፈልጋለን ብለናል። እና ስልካችሁ አሁን ያላችሁን ባላንስ መጠቀም ትጀምራላችሁ። ስልክ ዝም ብላችሁ ትጠቀማላችሁ። ከዛ በኋላ ስልካችሁ ብር ያልቃል። ስልክ ብራችሁ በሚያልቅበት ሰዓት ዋይፋይም ሳትጠቀሙ ስልካችሁን ብር ሳይኖረው
ነፃ ኢንተርኔት የምትጠቀሙት ቅድም ሴቭ ያደርጋችሁት 50 ሜጋባይት አለ እና ምን ታደርጋላችሁ? ቀጥታ ወደ አፕሊኬሽኑ ተመልሳችሁ ትሄዳላችሁ። ወደ ታታሊ አፕሊኬሽን ትሄዳላችሁ። ከዛ ኢመርጀንሲ ባንክ የምትለዋን እንከፍታታለን። ከዛ ከስር አሁን 100 ሜጋባይት አለኝ ብያወራ፣ ስለዚህ አልተጠቀምኩም። ስላልተጠቀምኩ ከታች እንደምታዩት ዩዝ ኢመርጀንሲ ዳታ የሚለው አልደመቀልኝም። ምክንያቱም መንካት አልችልም፣ ምክንያቱም አሁን ስልኬ ብር አለው። መጠቀም የምትችሉት ስልካችሁ ብር ሲያልቀው ብቻ ነው። እና ስልካችሁ ብር ሲያልቀው ከታች ዩዝ ኢመርጀንሲ ዳታ የሚለው በቀስ የጠቆምኳችሁ ቦታ ላይ ድምቅ ይልላችኋል። እና ድምቅ ሲልላችሁ ዩዝ ኢመርጀንሲ ዳታ የምትሆነው አንድ ይነካለን። የዛን ሰዓት አሁን ያስገባችሁት 50 ሜጋባይቱን በነፃ መጠቀም ትችላላችሁ። ማለት የምትፈልጉትም ዌብሳይት እየገባችሁም ሆነ ማንኛውም በቃ ከዚህ በፊት ዳታ እንደምትጠቀሙት ግን በነፃ መጠቀም ትችላለች። በጣም አሪፍ አፕሊኬሽን ነው። እንደምትወዱት ምንም ጥርጥር የለኝም። ይህን ቪዲዮ ላይክ አድርጉ። ነፃ ኢንተርኔት መጠቀም እንደምትችሉ አሳይቻቸዋለሁ። በጣም አሪፍ ነገር ነው። እንዲሁም ደግሞ ለጓደኞቻችሁ ይጠቅማል ብላችሁ መጠቀም ከፈለጋችሁ ካሰባችሁ ይህን ቪዲዮ ለጓደኞቻችሁ ሼር አድርጉላቸው እና ለቻናሌ አዲስ የሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሌን ሰብስክራይብ በማድረግ እና ከጎን የምትሆን የደወል ምልክት በመንካት እንደዚህ አይነት አሪፍ አሪፍ ቪዲዮዎችን በምለቅበት ሰዓት አያመልጣችሁም፣ በኖቲፊኬሽን መልክ ይደርሳቸዋል ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። ቻው ቻው። Thank you.